ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ኢትዮጵያ ሰላምና መጣኔ ሀብቷን እና ፖለቲካዋን አስተሳስሮ ማስኬት ተስኗት አዙሪት ውስጥ ከገባች ሰነባበተች። በተለይ በፖለቲካው ረገድ በሰሜን በሁለት ፓርቲዎች አሽሙረኛ መግለጫ የተጀመረውና የትግራይ ክልልን ከፌደራል መንግስት እስከ ማፋጠጥ የደረሰው ሁኔታ፣ በደቡብ በአንድ የተጀመረው የክልል እንሁን ጥያቄ በአስር የተባዛበት ፍጥነት፣ በምዕራብ እንደ ቀልድ ከቁጥጥር ውጪ ሆኖ ህዝቡን እስከ ማስታጠቅ የደረሰው የመተከል የሰዎች ግድያ፣ በምስራቅ ለሁለት ዓመታት እንደ ነገሩ እየተዳፈነ የሚቀሰቀሰውን የእርስ በርስ ግጭት፣ እንዲሁም በመሃል አዲስ አበባ ህግ አልባ የሚመስለውን የአስተዳደር ስርዓትና የመሬት እንዲሁም የኮንዶሚኒየም ወረራ እያዩ የተመለከቱ የኢትዮጵያ ነገር ጠብ ሲል ስደፍን ሆኗል ይላሉ። ታዲያ እንዴት ነው ይህን ከሰንሰለት የጠነከረ ውስብስብ የፖለቲካ ሂደት ከሰላምም ከመጣኔ ሀብትም ጋር አስተሳስሮ ለህዝብ የሚጠቅም ማድረግ የሚቻለው? አቶ ኤርሚያስ እንግዳ የመጣኔ ሀብት ባለሙያ ናቸው። እንደሳቸው አባባል ከሆነ ኢትዮጵያ ከገባችበት የፖለቲካ አዙሪት ውስጥ መውጣት ከፈለገች የተሰበረችበትን ቦታ ፈልጋ ማግኘት አለባት። መጀመሪያ ማግኘትም ያለባት ግብርናዋን ነው። በግብርናዋም አብዮት ልትፈጥር ይገባል ብለዋል። በተለይ ግብርናው አካባቢ ያለን ያው ከግብርና ስለሆነ ኢኮኖሚያችን የመጣው ያኔም አሁንም ትልቁን ኮንትሪቢዩት የሚያደርገው ግብርና ስለሆነ ትልቅ የምርታማነት እድገት እዛ ጋር ያስፈልገናል። ትልቅ ሪቮሉሽን ያስፈልጋል እዛ ጋር። ያ ነገር ማንም እያሰበበት አልኖረም እስከዛሬ ድረስ። ያ ባልሆነበት ሁኔታ አሁን የምናየው ነገር ምንድን ነው የሆነው? መኖር ራሱ ከባድ የሆነበት ሁኔታ ነው ያለው አሁን ኢትዮጵያ ውስጥ። እዛ ላይ ነው ሰዎች ዘወትር ጭንቀታቸውና ሀሳባቸው እዛ ላይ ነው። ከእንደዚህ አይነት የሰርክ ጥያቄዎች ወጥተን ሌሎች ነገሮች ላይ ጊዜያችንን ኢንቨስት ማድረግ እስካልቻልን ድረስ አዲስ ነገር መፍጠር አንችልም። አንድ ጥሞናዎች መግባት አንችልም። ሲቀጥል ደግሞ ተረጋግተንም አንድ ነገር ላይ በአትኩሮት መስራት አንችልም። የዓለም ተሞክሮ እንደሚያሳየው የሰው ልጆች መጋጨታቸው መንስኤው መሰረታዊ ጥያቄዎች የሆኑት የምግብ፣ የመጠለያና እንደ ሰው የመኖር መብቶች ናቸው። የሰለጠኑት ሀገራት በቅድሚያ እነዚህን የዜጎች ጥያቄዎች መልሰው ወደ እድገትና ስልጣኔ ሀሳብ መግባታቸውን የሚያስታውሱት አቶ ኤርሚያስ፣ በኢትዮጵያም ያለው ሁኔታ ከጠብ ሲል ስደፍን ተላቆ የሚመጋገብ ፖለቲካ፣ ኢኮኖሚና ሰላም መፍጠር የሚቻለው ለእነዚሁ መሰረታዊ ጥያቄዎች መልስ ማግኘት ሲቻል ነው ይላሉ። እድገታቸውን ሲጀምሩ ከሁለተኛ ዓለም ጦርነት በኋላ በተለይ ተመልሰው ሲመጡ እነኝህን ጥያቄዎች መሰረታዊ የሚባሉትን ጥያቄዎች ነው መመለስ ላይ ትልቅ ትኩረታቸው አድርገው የመጡት። ሰው እነሱም መለሱ። ስለዚህ ወደሚቀጥለው ወደ እድገት ወደምትለው ነገር ለመምጣት ጊዜው ይኖረሃል፣ ገንዘቡ ይኖረሃል። እነኝህን ነገሮችን መልሳቸው መጀመሪያ እዛ ላይ እንስራ። እነኝህ ቤዚክ የሆኑ ጥያቄዎቻችንን መልስ የሚያስችለን አይነት አብዮት እናምጣ። ከዛ የሚተርፈን ራሱ እኮ ገንዘብና ሰዓት ሌላውን ነገር እንድንሰራ የሚያስችለን ኢነርጂ ነው የሚሰጠን። የሀገር ምስራቹ ቤተሰብ ነው፣ ጠባቂውም ችግር ሲፈጠር ገፈት ቀማሹም ራሱ ነው። ስለሆነም መንግስት ከላይ መሰረታዊ ጥያቄዎቹን ሲያሟላለት እሱ ልጆቹ ላይ የጭንቅላት ስራ እየሰራ ሊያግዘው ይገባል የሚሉት የምጣኔ ሀብት ባለሙያው አቶ ኤርሚያስ፣ ለዚሁ በትውልድ ላይ ለሚሰራ ስራ ደግሞ መንግስትም በድጋሚ ጥናት ላይ የተመሰረተ ስራ ሊሰራ ይገባዋል ብሏል። እንደዚህ አይነት ሁኔታዎች ላይ ኢትዮጵያ ውስጥ ካለው ኮንቴክስት አንጻር ልጆቻችንን በምን አይነት መልኩ እናሳድጋቸው የሚሉ ጥናቶችን አንድ መሰራት አለበት። አንትሮፖሎጂስቶችን ኢቭን ልታስገባ እኮ ትችላል። ኢቭን ከማህበረሰብ ማህበረሰብ የተለያዩ ማህበረሰቦች አሉ። ልጆቻቸውን በሆነ አይነት መንገድ የሚያሳድጉ ቤተሰቦች አሉ። ለምሳሌ ሄደው አካባቢ የሀገሬ ማህበረሰብን እንዴት አድርገው ልጆቻቸውን ሼፕ አድርገው ነጋዴ እንደሚያደርጓቸው እነሱ ያው የንግድ ማህበረሰብ አብዛኛው እንትናቸው ንግድ ላይ ስለሆነ ልጆቻቸው እንዴት አድርገው ቀርጸው መጨረሻ ላይ ነጋዴዎች እንደሚያደርጓቸው እናውቃለን። ሰው ይሄ አንድ የማህበረሰብ እንትን ነው። እርግጥ ነው ይሄ ትክክለኛ መንገድ ነው ወይም በዚህ መንገድ መሄድ አለብን እያልኩ አይደለም ያለሁት፣ ግን ይሄ አንድ ኤክስፒሪየንስ ነው። እርግጥ ነው የእኛም ብቻ ለእኛው ቀርተን መጠቀም ሳይሆን ጥቂት የምዕራባውያንንም ልምድ በጥናት አስደግፎ ቀየጥ ማድረግ ያስፈልጋል የሚሉት አቶ ኤርሚያስ፣ የማህበረሰብ ማንቂያ ስራዎች ላይ ሀብት ማፍሰስን አለመዘንጋትም ሰላም፣ ምጣኔ ሀብትና ፖለቲካ ተሳስረው የሚሄዱባት ሀገር ለመፍጠር ያስችላል ሲሉም ነግረውናል።
ማንቃት ሸርት ማድረግ ላይ ደግሞ ኢንቨስት እናድርግ ልክ እንደዚሁ ማለት ነው። እና ማህበረሰቡ የሚለባ ቋንቋ እንንገረው ቀስ እያለ ከአመታት በኋላ እያገኘው ይሄዳል ያንን ኮንሰፕቱን። ከዛ በተጨማሪ ደግሞ ትምህርት ቤቶች ላይ እኔ እርግጠኛ ነኝ 10% ሀይ ስኩሎች የውይይትና የክርክር ክበብ የላቸውም። ሰው እንደዚህ አይነት ሁኔታ ባለበት እንትን ተነጋግራችሁ ተከራክረህ መተማመን የሚባለውን ነገር ወጣቶቻችን ውስጥ እንዴት አድርገን ነው ልናሰርጥ የምንችለው? ይሄ እኮ ተአምር አይደለም። ሰርተህበት ነው የሚመጣው። ወጣቱ ትክክል ሎጂክ አይዲያ የሚባል ነገር መልመድ መቻል አለበት። ጭንቅላቱ አይዲያ እያፈለቀ መከራከር፣ ኤቪደንሱን እያቀረበ መከራከር፣ መርታት፣ ከዛ በኋላ መብለጥ፣ ይህንን አይነት አካሄድ መልመድ መቻል አለበት። ሰው እነኚህን መንገዶች እስካላስተማርን ድረስ ሰላማችንን ልናገኝ አንችልም። በአይን የሚታየው ኢኮኖሚ እድገት ላይ እንኳን ብንደርስ ነገ ተመልሶ ስለመኖሩ እርግጠኛ በማንሆንበት ሁኔታ ሰላማችንን ማረጋገጥ እስካልቻልን ድረስ ብዙ የሚያዋጣ ነገር አይደለም። ኢትዮጵያ በዓለማችን በቆዳ ስፋትም በሕዝብም በባህልም በታሪክም ትልቅ ከሚባሉ አገሮች አንዷ ነች። ለሰላማችንም ለምጣኔ ሀብታችንም ለፖለቲካችንም እድገት እንጠቀምበት ተብላችኋል። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን።